መጣ ከወራት ሁሉ ተወዳጁ እንግዳ ለቀናት ቆይታ ሊያርፍ እኛ ዘንዳ ትርፈ ብዙ ነው ወሩ ከስሩ ለተጎዳ ሃያም በርታ ለሚያጓጓ መንዳ ነንና ሁላችንም የኃጢአት ባለዳ بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك والصلاة والسلام على رسول الله وعلى آله وصحبه ومواله السلام عليكم ورحمة الله وبركاته بزو أكبابي يدرس انكسك عسين إيتك أساك أزانو بتليب وندوش بكل عن تاراوي بهون ملكو يتوسم بهون سيتوش جار يمشال نقر الله ወንዱ ግን በብዙ አከባቢ ከቆም ነገር ይልቅ በወሬ ተጠምዷል። ይሄ የሚያሳዝን ነገር ነው። ወንድሜ የፈለገ ብትዳከም ከደርስ አትዳከም። ጊዜው ከመቼውም ጊዜ በበለጠ ዒልም የሚያስፈልግበት ጊዜ ነው። በየጥጉ አፍላፍ ገጥሞ ስለ እምነታዊ ውዝግብ፣ ስለ ፖለቲካ፣ ስለ ኳስ ማውራት ፋይዳ የለውም። خير ያለው ከዒልም ማዕድ ዘንድ ነው ቢሆንልህ ራስህን ዕውቀት ታስታጠቃለህ የረባ ነገር ባትጨብጥ እንኳን በርግጠኝነት ከኸይር አትርቅም አንዳንዱ ስለውዝግብ ስለረድ ካልተወራ በቀር የዒልም ማዕድ አይስበውም ቢገኝ እንኳን ትኩረትም ንቃትም የለውም እያዛጋ ይቆያል ያንቀላፋል ረድ ሲሰማ ግን ሁለመናው ጆሮ ይሆናል ዋሳቱ ሁሉ ይነቃቃል አከሌ በአከሌ ላይ ተናገረ ሲባል በቀጣይ ያኛው ምላሽ ይሰጣል በሚል አሰፍስፎ የሚመጣው ብዙ ነው የሚፈልገውን ካላገኘ ወደ ተለመደው ዱካኩ ይመለሳል ይሄ ህክምና የሚሻበሽታ ነው ዝርዝሩ ይቆይና ባጭሩ ለዒልም ያለን ጉጉት ፈጽሞ ሊቀዛቀዛ ይገባም ከዒልም መራቅ ማለት አደገኛ ዝንባሌ ነው ከዒልም መራቅ ማለት ከዲን መራቅ ማለት ነው ከዒልም መራቅ ማለት በድንቁርና ለመጓዝ እጅ መስጠት ማለት ነው ስለዚህ የዒልም ፍለጋ ጥረት የሌለበት ኑሮ ለመኖር ፈጽሞ አትቀበል ከትላንት ዛሬ ከዛሬ ደግሞ ነገ የተሻለ ንቃት ያለው ሰው ለመሆን ቆርጠ تنس اللهم إنك عفو تحب العفو فاعف عنا قال رسول الله صلى الله عليه وسلم يا الله ملكتنيا عليه الصلاة والسلام انديه بلال من يرد الله به خيرا يفقهه في الدين الله ملكا من يشالت سو دينا انديك نزب يا درقال بخارينا مسلم زقبوتا ነብዩ አለይሂ ሰላቱ ወሰለም መልካም ነገር ሁሉ ዲንን ከመገንዘብ ጋር አያይዘውታል ይህ የሚጠቁመው ወሳኝነቱና ከፍተኛ ደረጃ ያለው መሆኑን ነው በሌላም ሐዲስ قال رسول الله صلى الله عليه وسلم يا الله ملكتنيا عليه الصلاه والسلام عنده بالعال خياركم في الجاهليه خياركم في الاسلام اذا فقهوا بجاهليه زمن ምርጥ የነበሩት ኢስላም ውስጥም ግንዛቤያቸው ካደገና ከተማሩ ምርጦች ናቸው ዲንን መገንዘብ ኢስላም ውስጥ ከፍተኛ ቦታ ያለውና ምንዳውም የላቀ ነው ምክንያቱም አንድ ሙስሊም ዲኑን የሚገነዘብ ከሆነና የሚኖረውንና የሚኖርበትን መብትና ግዴታ ካወቀ ጌታውን በእውቀት በማምለክ ለዱንያና ለአኺራ እድለኝነትን ይጎናጸፋል ዕውቀቱ የሌለን ለመማር ፈቃደኝነቱ የለንም ዲናዊ ዕውቀት ያልተማረው ማህበረሰብ ክፍል ብቻ ድርሻ እንደሆነ አድርገን እናስባለን ኪታብ ማገላበጥ እኛን እንደማይመለከተን አድርገን እንቆጥራለን ጥቂት ፊደል የቆጠርን ደግሞ ተማርን ብለን እንኮፈሳለን ዲናችንን ለመማርና ስለ እምነታችን ለማወቅ
ወሳኝ ጊዜ ላይ ነው ያለነው። ነቢያችን አለይሂ ሰላቱ ወሰላም እውቀትን ረቀንና ተሰደን እንድንፈልግ አዘውናል። ዲናዊ እውቀትን ማሳደድ ከግዴታም በላይ በሆነበት ዘመን ላይ ደርሰናል። ለምን ቢባል ተሳስተው አሳሳቾች በዝቷል። አላህን የማይፈሩና እፍረት የተፈጠረባቸው የማይመስሉ ተናጋሪ ምላሶች በርክተዋል። ወዳጆቼ ጅህልና ታላቅ በሽታ ነው። ፈውሱም ተሰዶ ተቸግሮና ተንከራቶ ቁጭ ብሎ ጊዜ ወስዶ መማር ነው። ዒልም በዒልም ውስጥ በመቆየት ይገኛል። ዲን እምነት ነውና ስንማር ደግሞ እውቀትን የምንወስድበት ሰው ትክክለኛ ዓሊም ስለመሆኑ ማጣራት ይኖርብናል። ካልሆነ ጥፋት ይበዛል፣ ጭፍን ተከታይነትም ይስፋፋል። ለሰው ልጅ በሁሉም ሁኔታ ውስጥ አቅሙን አውቆ መኖሩ ለሱ ጥሩ ነው። ለአላዋቂ ሰው ያማረ አቀማመጡ ዝምታ መሆን አለበት። አለማወቁን የሚያውቅ ሰው ነው አዋቂ ማለት። በጀህልና መበለጥ፣ በነፍስያ መሸነፍ፣ እውነትን እያወቁ ማለባበስ ነው ትልቁ ሽንፈት። እስልምና ምንኛ ያማረ ሃይማኖት ነው! እሱን የመረጠልንስ ምንኛ ፍትሃዊ የሆነ አምላክ ነው! እንደ ኢስላም ለሰው ልጅ በእጅጉ ያሰበና የተጨነቀ ሃይማኖት የለም። ለሥጋውም ሆነ ለመንፈሱ ያስብለታል፣ ለዚህኛውም ሆነ ለዚያኛው ዓለም ሕይወቱ ይጨነቅለታል። ስለሚያስብለትም ስኬቱም ሆነ ውድቀቱ ምን ውስጥ እንደሆነ ይጠቁሟል። ኢስላም ሰዎችን ለማዘዝ ብቻ አያዝም። ከምንም ተነስቶ እንደ አምባገነን ወታደር ይህን አድርግ ያንን ፈጽም ብሎ አያምባርቅም። ሲያዝ ምክንያት አለው፣ ሲከለክልም ምክንያት አለው። ምክንያቶቹ ሁሉ ግን የሰውን ልጅ ጥቅምና ስኬት ያስቀደሙ ናቸው። ኢስላም የፍጡራን ቁንጮ የሆነው የሰው ልጅ ወደ መጨረሻው ዓለም መሄዱ ግድ ነውና ገና ከወዲሁ ለዚያ ዓለም በወጉ እንዲሰንቅና ለጉዞም እንዲዘጋጅ ይመክረዋል። ከዚያ በፊት ደግሞ ሰው በምድር ላይ ሲኖር የተፈጠረበትን ሰብአዊ ባህሪ ይበልጥ በማዳበርና ብሎም በማምጠቅ ለአላህ ስብሓንሁ ወተዓላ ፍቃድ በማደር እውነተኛ እርካታና ውስጣዊ ሰላም የሰፈነበትን ሕይወት መምራት ይችል ዘንድ ይጠቁማል፣ ያመላክተዋል፣ ያስተምረዋል። ዲናችን የሰው ልጅን አካላዊም ሆነ መንፈሳዊ ሕይወቱን እንዲሁም የሚኖርበትን ፕላኔት የሚበክሉና የሚያበላሹ ነገሮችን በጽኑ ይቃወማል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ወላ ቱፍሲዱ ፊል አርድ ባዕደ ኢስላሒሃ ወድዑሁ ኸውፈን ወጠመዓ ኢነ ረሕመተላሂ ቀሪቡን ሚነል ሙሕሲኒን። በምድርም ውስጥ ከተበጀች በኋላ አታበላሹ፣ ፈርታችሁና ከጅላችሁም ተገዙት፣ የአላህ ችሮታ ከበጎ አድራጊዎች ቅርብ ነውና። ሱረቱል አዕራፍ አንቀጽ 56። ኢስላማዊው አስተምህሮ ከሰው ልጅ የተፈጥሮ ባህሪ ጋር የማይሄድ ልቅ ጨዋታና እንስሳዊ ምግባር ሁሉ ለማኅበረሰብም ሆነ ለዚህች ምድር አይበጅምና በግልጽ ንግግር ሐራም ወይም እርም የሚል ማስታወቂያ ለጥፎበታል። ሰዎችም ሰው መሆን ከፈለጉ እንደ እንስሳት ትተው እንደ ሰው እንዲያስቡ እንዲሰሩና እንዲኖሩ ይመክራል። ሕሊናቸውን ለተፈጠሩበት ዓላማ ያላዋሉና መጥፎና ጥሩን ሰዋዊና እንስሳዊውን ባህሪ መለየት ያቃታቸውን በጽኑ ያብጠለጥላል። መመለሻቸውም የከፋ እንደሆነ ያስጠነቅቃል።
የዚህ አይነቶቹ ሰዎች አላህን ሱብሓነሁ ወተዓላ የካዱ፣ ለሕጉም ያልተገዙ፣ ለእውነት ያላደሩ አእምሮ ተለግሷቸው ያልተጠቀሙበት፣ ከእንስሳትም በታች የሆኑ ፍጡራን ናቸው ይላቸዋል። አላህ ሱብሓነሁ ወተዓላ እንዲህ አለ፣ والذين كفروا يتمتعون ويأكلون كما تأكل الأنعام والنار مثوى لهم. እነዚያም የካዱት በቅርቢቱ ዓለም ይጠቀማሉ፣ እንስሳዎችም እንደሚበሉ ይበላሉ፣ እሳትም ለነርሱ መኖሪያቸው ናት። ሱረቱ ሙሐመድ አንቀጽ 12። በሌላም አንቀጽ لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها أولئك كالأنعام بل هم أضل أولئك هم الغافلون. يما يوقباتشو لبوتش ألواتشو لنسون بساتشو يما يوقباتشو عينوش ألواتشو لنسون بساتشو የማይሰሙባቸው ጆሮች አሏቸው። እነዚያ እንደ እንስሳዎች ናቸው፣ ይልቁንም እነርሱ በጣም የተሳሳቱ ናቸው። እነዚያ ዘንጊዎቹ እነርሱ ናቸው። ሱረቱ አልአዕራፍ አንቀጽ 179። አላህ ሱብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያደርገን። ሱብሓነከ አላሁመ ወቢሐምዲክ أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.